ለአላህ መኖር ማስረጃው ምንድን ነው ባሪያዎችን የፈጠረበት ምክንያትና ጥበብ ውስ ምንድን ነው መልስ የአላህ መኖርማ ለተገነዘበው በጣም ግልጽ ነው በርካታ ጥናትና ምርምር የሚያስፈልገው ጉዳይም አይደለም ስናስተነትነው የፈጣሪን መኖር በሦስት ማስረጃዎች በቀላሉ ማወቅ ይቻላል አንደኛ ተፈጥሮዊ ማስረጃዎች ሁለተኛ በስሜት ሕዋሳት የምንደርስባቸው ማስረጃዎች ሦስተኛ ሸሪአዊ ወይም ሃይማኖታዊ ማስረጃዎች ናቸው ተፈጥሮዊ ማስረጃዎች ያልናቸውማ ማንኛውም ሰው በተፈጥሮ በራሱ ተነሳሽነት ፈጣሪ እንዳለው በውስጡ ያምናል የሰው ልጅ ከፍተኛ ጭንቀት በገጠመው ጊዜ ከጌታው እገዛም በመፈለግ ልቦቹ እጆቹና አይኖቹ ወደ ሰማይ ይዞራሉ አላህ እንዲህ ይላል ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዛት የአላህን ፍጥረት መለዋወጥ የለም ይህ ቀጥተኛ ሃይማኖት ነው ግን አብዛኛዎቹ ሰዎች አያውቁም በስሜት ህዋሳቶች የሚደረስባቸው ማስረጃዎች ያልናቸውማ ከዚህ እንደ ምሳሌ በዓለማችን ላይ የሚከሰቱ ክስተቶች ይገኙበታል ይህም በዙሪያችን የምትገኘው ዓለም በርካታ ክስተቶችን ማስተናገዷ የማይቀር ጉዳይ ነው ከእነዚህ ከባባድ ክስተቶች መካከል በመጀመሪያ የሚጠቀሰው የነገራቶች የመፈጠር ክስተት ነው ሁሉም ነገሮች የዛፎች የድንጋዮች የሰው ልጆች የመሬቶች የሰማዮች የባህሮችና የወንዞች መከሰት እና መፈጠር ይገኝበታል እነዚህና ሌሎች በርካታ ፍጥረታት መኖራቸው እሙን ነው ግን ለመሆኑ እነዚህን ሁሉ የፈጠራቸው የተንከባከባቸው የሚያስፈልጋቸውን ያሟላላቸው ለመኖራቸውም ዋስትና የሚሰጣቸው ማን ነው የሚል ጥያቄ ቢነሳ መልሱ ወይ እንዲሁ በድንገት ነው ያለምንም ምክንያት የተገኙት እንዲህ ከሆነ ደግሞ እነዚህ ነገራቶች እንዴት እንደተገኙና እንደተፈጠሩ ማወቅ አይቻለም ወይም እነዚህ ነገራቶች ራሳቸውን ፈጥረዋል ራሳቸውንም በራሳቸው ተንከባክበዋል ወይም የፈጠራት ፈጣሪ ያስገኛት አስተናባሪ አለ እነዚህን ሦስት ሙግቶች ስንመለከት ፍጥረታት ያለፈጣሪ ፈጣሪ መገኘታቸውም ሆነ ራሳቸውን መፍጠራቸው ሊሆንም ሊታሰብም የማይችል ውድቅ ሙግት ሆኖ እናገኘዋለን እነዚህ ሙግቶች ውድቅ ከሆኑ ደግሞ አላህ መኖሩና የፈጠራቸውም እሱ መሆኑ ፍንትው ያለ ሐቅ ሆኖ እናገኘዋለን የፈጠረም ለፍጥረታቱ የሚበጃቸውንም የሚያደርግላቸውም እርሱ አላህ ነው ለመኖራቸውም ዋስትና የሚሰጣቸው እርሱ ነው ይህም ልክ አላህ በዚህ በቁርአኑ ካሰፈረው መልእክት ጋር አንድ ነው አላህ እንዲህ ይላል ወይስ ያላንዳች ፈጣሪ ተፈጠሩን ወይስ እነርሱ ፈጣሪዎች ናቸውን ወይስ ሰማያትና ምድርን ፈጠሩን አይደለም አያረጋግጡም ሸሪአዊ ማስረጃች ያልናቸውማ ሸሪአዊ ማስረጃዎች ያልናቸውማ ሸሪአዊ ድንጋጌዎች መኖራቸው ነው ሸይክ እብኑ ዑሰይሚን ራሒማሁላህ እንዲህ ይላሉ ሸሪዓዊ ብያኔዎችና ድንጋጌዎች ሁሉ የፈጣሪን መኖር የሚያረጋግጡ ማስረጃዎች ናቸው እንዲሁም የእውቀቱን የጥበቡን የዝነቱን ምሉእነት የሚያረጋግጡ ናቸው ምክንያቱም በእነዚህ ምሉእ ድንጋጌዎች ምሉእና ፍጹም የሆነ ደንጋጊ ያስፈልጋቸዋል ይህ ፍጹም ከጉድለት የጸዳ በያኝና ደንጋጌ ደግሞ አላህ ስብሓን ወተዓላ ነው አላህ ለምን ፈጠረን ለሚለው ጥያቄ ማመልሱ በብቸኝነት እንድናመልከው እንድናመሰግነው እንድናወድሰውና እንድንዘክረው ነው እንዲሁም የአዘዘንን ነገራቶች በሙሉ እንድንተገብር ነው በዚህም ያዘዘን መንገዱንና ሃይማኖቱን ግልጽ ካደረገልን በኋላ ነው አላህ እንዲህ ይላል ጋኔንን እና ሰዎችንም በብቸኝነት ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም